ሰላም ሰላም የኢትዮጵያን ኤዱኬሽን ቤተሰቦች፣ ዛሬ አንድ የምስራች ይዤላችሁ ነው የመጣሁት። እርሱም የተለያዩ ክላስ ቪዲዮዎችን እስካሁን በስርዓት እያገኛችሁ እንዳልሆነ ይታወቃል። ከዚህ በኋላ ግን በፓኬጅ አዘጋጅተን ቪዲዮዎችን እንድታገኙ አመቻችተናል ማለት ነው። እና እስካሁን የተሰሩ ቪዲዮዎች ምን ምንድን ናቸው? ያው አብዛኛው ፓርቶች በመሰራት ላይ ናቸው። ያው አዲሱ ካሪኩለም ከገባ ወዲህ የመጨረስ ስራ ነው እየሰራን ያለ ነው። ቪዲዮዎችን ሰርተን እና ከአስራ ሁለተኛ ክፍል ማትስ ዩኒት 1 2 3 5 ተሰርቷል። አሁን ላይ ፊዚክስ ዩኒት 1 2፣ ኬሚስትሪ ዩኒት 1፣ ባዮሎጂ 1 2 4፣ ኢኮኖሚክስ ከአንድ እስከ ሰባት ዩኒት፣ ጂኦግራፊ 1 2 5 6፣ ሂስትሪ 1 2 3 5 6፣ አግሪካልቸር 1 እና 2 ተሰርቷል። እና 11ኛም 10ኛም 9ኛም የተሰሩ አሉ። እና ይህን የምነግራችሁ ምንድን ነው ፓኬጅ አዘጋጅተናል ማለት ነው። ፓኬጁም እንዴት ነው? ሳምንታዊ አለ፣ ወራዊ አለ፣ የሲሚስተር አለ እና የሙሉ አመት አለ። ያ ማለት አንዴ ፓኬጁን ስትገዙ ለዛ ያህል ገደብ ነው የምትጠቀሙት። ሙሉ ክላሱን ለምሳሌ 12ኛ ክፍል ከሆናችሁ የ12ኛ ክፍሉን ሙሉ ሰብጀክቶች አንዴ በመግዛት ለምሳሌ ሳምንታዊ ፓኬጅ 150 ብር ነው፣ ዊክሊ ፓኬጅ። ያ ማለት ሳምንቱ ሙሉ የፈለጋችሁትን የዛን ክላስ የምትፈልጉትን ክላስ የፈለጋችሁትን ቪዲዮ ማየት ትችላላችሁ። የተሰሩትን ማንኛውንም ሰብጀክት ማንኛውንም ዩኒት የተሰሩትን ማየት ትችላላችሁ። ወራዊው ፓኬጅ ደግሞ 300 ብር ነው። የሲሚስተር ለአንድ ሲሚስተር ያለ ፓኬጅ 900 ብር ነው። ለሙሉ አመት ደግሞ 1500 ብር ነው። እነዚህ በአራት ፓኬጅ አዘጋጅተናል። ለፓኬጆቹ ምን ምን ሰብጀክቶች አሉ? አሁን እንዳልኳችሁ ነው። የ12ኛ ክፍል የተሰሩትን አይታችኋል። የ11ኛ ክፍል ማትስ ከአንድ እስከ ሶስት ተሰርቷል። ይሄ ማለት ቀጣይ ላይ እየተሰራ የሚቀጥል ነው፣ የማይቆም ነው። ፓኬጁን አንዴ እስከገዛችሁ ድረስ አዳዲስ የሚሰሩ ቪዲዮዎችንም ታገኛላችሁ፣ አክሰስ ታደርጋላችሁ። የተሰሩት እንዳሉ ሆኖ ፊዚክስ ዩኒት 1 2 3 6 ተሰርቷል። የ11 ኬሚስትሪ 1 አለ። ባዮሎጂ ከአንድ እስከ ስድስት ሙሉ መጽሐፍ ተሰርቷል። ኢኮኖሚክስ 1 እና 2 አለ። ጂኦግራፊ 1 እና 5 አለ። ሂስትሪ፣ አግሪካልቸር እነሱ ገና በመሰራት ላይ ናቸው። የ10ኛ ክፍል ላይ ደግሞ ማትስ ዩኒት 1 እና 6፣ ፊዚክስ ከዩኒት 1 እስከ 4፣ ኬሚስትሪ 1 2 5 ተሰርቷል። ባዮሎጂ 1 እና 2 ተሰርቷል። ኢኮኖሚክስ 1 እና 2፣ ሲቲዘንሺፕ 1 እና 2 አለ። 9ኛ ክፍል ላይ ገና በመሰራት ላይ ስላሉ እነሱ ማትስ እና ሂስትሪ ነው እስካሁን ድረስ ለመስራት የቻል ነው። ማስ ዩኒት 1 እና 2 ተሰርቷል። ሂስትሪ ደግሞ ዩኒት 1 አለ። እና በዚህ የየክላሳችሁን እንግዲህ እነዚህን ቪዲዮዎች ማግኘት ትችላላችሁ። አሁን እንዳልኳችሁ የሳምንታዊ ስትገዙ ለሳምንት ያለምንም መከልከል የትኛውንም ሰብጀክት የክላሳችሁን የትኛውንም ዩኒት የተሰሩትን ማግኘት ትችላላችሁ። አዳዲስ ሲሰሩ ደግሞ በዛ በገዛችሁት ፓኬጅ ላይ ኦልሬዲ እዛ ቻናል ውስጥ ገብታችሁ እየተጨመረ ነው የሚሄደው። ለ12ኛ ክፍል ተፈታኞች ደግሞ ስፔሻል ፓኬጅ አለ። ይህም ፓኬጅ የአራቱን አመት ቪዲዮዎች ኦልዱም ሆነ ኒው ካሪኩለም በካሪኩለማችሁ የአራቱን አመት ቪዲዮዎች ነው የምታገኙት። ሁሉንም ኮርሶች ለአንድ ሲሚስተር 1400 ብር ነው። ለሙሉ አመት ደግሞ ከሆነ 2000 ብር ነው። እና ስትገዙ ለዛ ጊዜ እንደፈለጋችሁ የፈለጋችሁትን ቪዲዮ በነጻ ያንን ከከፈላችሁ በኋላ ያለምንም መከልከል ማግኘት ትችላላችሁ። እና የክፍያ አማራጮች ቴሌግራም ቻናል አለ። እዛ ላይ በባንክም በቴሌብርም የተለያዩ ባንኮች አሉ፣ እዛ ጋር ማግኘት ትችላላችሁ። እና ያልተሰሩ ዩኒቶችን ደግሞ በትዕዛዝ ማሰራት ከፈለጋችሁ ልታናግሩን ትችላላችሁ። በክፍያ በትዕዛዝ ልታናግሩን ትችላላችሁ። ለበለጠ መረጃ ያልገባችሁ ነገር ካለ ቴሌግራም ቻናላችንን እናስቀምጣለን። ስልክ ቁጥራችንም አለ። በዛም በመደወል ሆነ ቴሌግራም ላይም በማናገር ልትረዱ ትችላላችሁ። እና አሁን የነገርኳችሁን ሙሉ መረጃ ደግሞ በጽሁፍ
ቴሌግራም ቻናል ላይ ሊንኩን ያሉትን የቴሌግራም ቻናሎች ሊንካቸውን አስቀምጥላችኋለሁ። በዚህ መልኩ ትምህርቶችን መማር ትችላላችሁ። የኢትዮጵያን ኤዱኬሽን ቪዲዮዎችን ማግኘት ትችላላችሁ። ኢትዮጵያን ኤዱኬሽን